በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም በያለንበት ይቅርታውና ምህረቱን አብዝቶ ለዚህ ሰዓትና ደቃ እንድንደርስ ፈቃዱ ስለሆነልን ክብርና ምስጋና ለእርሱ ይሁን አዛኝትናቱን መብርሃንም ስሟ የከበረ የተመሰገነ ይሁን የቅዱሳን አምላክ ዛሬም በቸርነቱ ረድቶን ጸሎትን በተመለከተ የጀመርነውን ሁለተኛውን ክፍል ማድመጣችንን እንቀጥላለን ባለፈው ጊዜ ጸሎት የት መቼና እንዴት መጸለይ እንደሚገባን ከብዙ በጥቂቱ አንዳንድ ጉዳዮችን ለማንሳት ሞክረን ነበረ እንግዲህ በዛም የተለያዩ ትምህርቶችን አግኝተናል ብለን ተስፋ እናደርጋለን በተለይም በቤተ ክርስቲያን ሆነን የምናደርገው ጸሎት በቤተ ክርስቲያን ውስጥ በምንመላለስበት ጊዜ ደግሞ ልናደርጋቸው የሚገቡ ጥንቃቄዎች በቤተ ክርስቲያን ውስጥ ደግሞ ከመምጣታችን በፊት አስቀድሞ ራሱ እንኳን ምን ምን ማድረግ እንደሚገባን አንዳንድ ነጥቦችን ለማየት ሞክረናል ለዛሬ ሰባቱ የጸሎት ጊዜያት ከሚለው እንነሳና ሌሎቹንም አምላካችን በቸርነቱ የሚያስተምረንን እንከታተላለን ምህረትና ይቅርታውን ቸርነቱና ረዴቱን በረከቱን አብዝቶ ለዚች ሰዓትና ደቃ እንድንደርስ ፈቃዱ የሆነልን በልባችን ውስጥ ሊያሳድር የወደደውን ሰማይና ምድር ሲያልፍ የማያልፈውን ቃሉን አሳድሮ እሱን የምናውቅበት ፍቅሩን የምናስብበት በሃይማኖት ጸንተን በምግባር ቀንተን በጸሎት ቆመን አምላካችንን ደጅ የምንጠናበት እንዲያደርግልን ከምንም ነገር በላይ በተሰበረ መንፈስ እየተማጸን ነው የኦርቶዶክሳዊት ተዋዶ ቤተክርስቲያናችንን ስርዓት እምነትና ቱፊት የያዘውን ይህንኑ መልእክታችንን እናደምጣለን በተለይም ጸሎት በሕይወታችን ውስጥ መጥፋት የሌለበት ለአንዳች ቅጽበትም ሰው ከጸሎት ተለይቶ መኖር እንደሌለበት በሚያጠይቅ መልኩ ስለሆነ የምንማማረው ይህንኑ በመቀጠል እንዲናደምጣለን ሰባቱ የጸሎት ጊዜያት በቤተ ክርስቲያን ውስጥ ከምናከናውነው የቅዳሴ ጸሎት ሌላ ዳዊት ሰባት ጊዜ በቀን አመሰግንለው ያለውን መሰረት በማድረግ መዝሙር መ18 ቁጥር 64 በቀን ሰባት ጊዜ ጸሎት ማድረስ እንዳለብን ቤተ ክርስቲያን ታስተምራለች ታዛለች ጊዜያቱም የተወሰኑ ሲሆኑ የተመረጡበትም ምክንያት አላቸው እነርሱም አንደኛ ነግ ሁለተኛ ሰለስት ሦስተኛ ቀትር አራተኛ ተሰዓት አምስተኛ ሰርክ ስድስተኛ ነዋም ሰባተኛ መንፈቀ ናቸው አንደኛ ነግ ወይም ማለዳ ይህቺ ሰዓት አዳም የእግዚአብሔርን ትእዛዝ ተላልፎ እጸ በለስ ከበላ በኋላ ከገነት የተባረረባት በኋላም ጌታችን አዳምን ለመካስ ከጲላጦስ ፊት ቆሞ የተወቀሰባት ሰዓት ናት ሲነጋም የካህናት አለቆችና የህዝቡ ሽማግሌዎች ሁሉ ሊገሉት በኢየሱስ ላይ ተማክሩ አስረውም ወሰዱት ማቴዎስ 27 ቁጥር 1 2 በማለዳ ድምፄን ትሰማልህ መዝሙር 5 ቁጥር 3 ሁለተኛ ሰለስት ወይም ሶስት ሰዓት ይህች ከ መቶ የግዞት ዓመታት በኋላ አዳም ተመልሶ ገነት የገባበት እመቤታችን ብስራተ ገብርኤል ገብርኤል መልአክን የሰማችበት የቅዱስ ገብርኤል ምስራት የሰማችበት ጌታን የጸነሰችባት ጌታ ከጲላጦስ ፊት ቀርቦ የተገረፈባት መንፈስ ቅዱስ ለሐዋርያት እየወረደባት ናት በዚያን ጊዜ ጲላጦስ ኢየሱስን ይዞ ገረፈው ዮሐንስ ወንጌል ምዕራፍ 19 ቁጥር 1 ለእናንተ እንደ መሰላችሁ እነዚህ የሰከሩ አይደሉም ከቀኑ ሶስት ሰዓት ነውና የሐዋርያ ሥራ ምራፍ 2 ቁጥር 15 መንፈስ ቅዱስን በሐዋርያት ላይ ባወረደ ጊዜ እነዚህ ጉሽ ጠጅ ጠጥተው ይሰክረዋል ባሉ ጊዜ ቅዱስ ጴጥሮስ ነው ይህንን እንደ እናንተ እንደ መሰላችሁ አይደለም ከቀኑ ገና ሶስት ሰዓት ነው ብሎ የተናገረበት ነው የሐዋርያ ሥራ ምዕራፍ 2 ላይ መልአኩም ወደ እርሷ በገባ ጊዜ አለ ሲያደርግ ደስ ይበልሽ ጸጋ ያገኘሽ እግዚአብሔር ካንቺ ጋር ነው ሉቃስ ምራፍ 1 ቁጥር 28 ዳንኤልም ወደ ቤቱ ገባ የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር ቀድሞም ያደርግ እንደነበር ከቀኑ በሶስት ሰዓት በጉልበቱ ተንበርክኮ በአምላኩ ፊት ጸለየ ዳንኤል ምራፍ 6 ቁጥር 10 እንግዲህ ከቀኑ ሶስት ሰዓት ሲል ያው ጠዋት ሶስት ሰዓትን ነው ሶስተኛ ቀትር ወይም እኩለቀን ጌታችን በቀራኒው አደባባይ በመልእልተ መስቀል ተሰቅሎ መራራ ሐሞት የጠጣበት ልብሱን የተገፈፈበት ሰዓት ነው ልብሶችን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፈሉት በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር እነርሱም ሆምጣጤውን በሰፍ ነግ ሞልተው ወደ አቀረቡት ይላል ዮሐንስ ምራፍ 19 ቁጥር 23 አራተኛ ሰዓት ወይም ዘጠኝ ሰዓት ቅድስት ነፍሱን ከክቡር ሥጋው በገዛ ሥልጣኑ የለየባት ሰባቱ አጽረሃ መስቀል የተነገረባት በዘጠኝ ሰዓትም ኤሎሄ ኢየሱስም ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድም የጮህባት ነፍሱን ሰጠ ምንዳለ ማለት ነው ማርቆስ 15 ቁጥር 34 ማቴዎስ 27 ቁጥር 50 የሐዋርያ ሥራ ምዕራፍ 10 ከቁጥር 1 እስከ አራት አምስተኛ ሰርክ ወይም ምሽት ጌታችን ወደ ከርተ መቃብር የወረደበት ጊዜ በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማቲያስ መጣ ወደ ጲላጦስ ቀርቦ የኢየሱስን ስጋ ለመነው ጲላጦስም እንዲሰጡት አዘዘ ዮሴፍም ስጋውን ይዞ በንጹሕ በፍታ ነው። ከአለት በወቀረው በአዲሱ መቃብርም አኖረው ይላል ማቴዎስ 27 ቁጥር 58 ስድስተኛ ንዋም ወይም የመኝታ የእራት ጊዜ ጌታችን ለሐዋርያት ሥራ ተጸሎት ያስተማረበት አይሁድ በይሁዳ ተጠቋሚነትና መሪነት ኢየሱስን ተነባብረው የያዙበት ሰዓት ነው ሉቃስ 11 ከቁጥር ማቴዎስ 26 ቁጥር 47 ሰባተኛው መንፈቀ ነው ጌታችን የተወለደበት ሞት እንድላድርጎ የተነሳበት አለምን ለማሳለፍ የሚመጣበት ሰዓት ነው እኩል ሌሊትም ሲሆን እነሆ ይመጣል እንዳለ ማቴዎስ 25 ቁጥር 6 እንዲሁም በመንፈቅ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር የሐዋር 16 ቁጥር 25 ከላይ ከተጠቀሱት ጊዜያት በተጨማሪ ማንኛውም ክርስቲያን ከምግብ በፊትና በኋላ ከቤቱ ሲወጣና ወደ ቤቱ ተመልሶ ሲገባ ሥራ ሲጀምርና ሲጨርስ ትምህርት ሲጀምርና ሲጨርስ በመከራ ጊዜ ለፈጣሪው ጸሎት ማድረስ አለበት አባቶቻችን ሲያርሱ ሲያጭዱ ሲያርሙ ሲወቁ እናቶቻችንም ወፍጮ መፍጨት ሲጀምሩ ሊጥ ሲያወኩ ሲጋግሩ ሲጠነስሱ ወተት ሲያልቡ ጸሎት የሚጸልዩ ትለዚህ ነው የጸሎት ህግጋት ወንድ ሴት ሕፃን ሽማግሌ ሀብታምና ድሃ ሳይባል ሁሉም ክርስቲያን ሊተገብራቸው የተደነገቡ ናቸው ይሁንና በጾም ጊዜ እንደሚደረገው ሁሉ ጸሎት ለማንኛውም ሰው የሚያስፈልገው ዕለታዊ የመንፈስ ምግብ መሆኑን የማይገነዘቡ ብዙዎች ናቸው አንዳንዶቹ በጸለያችው ጊዜ ነገር አታብዙ ማቴዎስ ምዕራፍ 6 ቁጥር ሰባት ለሚለው ጥቅስ ነጠላ ትርጉም በመስጠት ተደጋጋሚ ጸሎት ምን ያደርጋል ይላሉ ጌታችን በጸለያችሁ ጊዜ አታብዙ ያለው እንደ ፈሪሳውያን ለታይታ የሚደረግ አይነት ጸሎት አትጸልዩ ከሁሉ በፊት ራሳችሁን ውስጣችሁን ንጹህ አድርጉ እኔ የማየው ውስጣችሁን እንጂ ብዙ ስላወራችሁ ስላነበባችሁ አይደለም ለማለት ማለት ነው ይህማ ባይሆን ኖሮ አዘውትራችሁ ሳታቋርጡ ጸልዩ ባላለንም ነበር ሌሎች ደግሞ የስራ ጠባይ ስለማይፈቅድልኝ ባተሌ ሆንኩ ወዘተ ለጸሎት የሚሆን ጊዜ የለኝም ስለሆነም ለአባ ገሌ ለቄስ ገሌ ስለኔ የሆነው እንዲጸልዩልኝ ነግሬያቸዋለሁ ሲሉ ይደመጣሉ በእርግጥ አንዱ ስለ ሌላው መጸለይ የነበረና ያለ በእግዚአብሔርም ዘንድ የተፈቀደ ነው ቀጣዮቹ ጥቅሶች ይህን ያብራሩልናል እናንተ ወንድሞች ስለኛ ጸልዩ አንደኛ ተሰሎንቄ ምራፍ አምስት ቁጥር 25 ሁለተኛ ተሰሎንቄ ምራፍ 3 ቁጥር 1 በጾምም ጸለዩላቸው ለእግዚአብሔርም ላመኑበት አደራ ሰጧቸው የሐዋርያ ሥራ ምዕራፍ 14 ቁጥር 23 የእስራኤልም ልጆች ሳሙኤልን አሉት ወደ እግዚአብሔር ወደ አምላካችን ትጸልይልን ዘንድ አታክት አንደኛ ሳሙኤል ምዕራፍ 7 ቁጥር 8 ለእኛ ለባሮችህ በእግዚአብሔር በአምላክ ፊት እንዳንሞት ጸልየልን አንደኛ ሳሙኤል ምራፍ 12 ቁጥር 9 ስለ እኛ ፈጣሪያችንን እየተለማመጥክ መለመኑን ቸላት በል ኤርሚያስ 11 ቁጥር 11 ይህ ስለተባለ ግን ማለትም አንዱ ስለ ሌላው ስለ ጸልየ ግን አንድ ሰው የድርሻውን ሳይወጣ በሰው ጸሎትና ጾም ብቻ ኃጢአቱ ይሰራ የለታል የተመኘው ሁሉ ይሰምርለታል ማለት አይደለም የሌላው ጸሎት ሊረዳን የሚችለው በቅድሚያ ራሳችን በትውት ልቦና በቅን መንፈስ ተነስተን ከፈጣሪያችን ምረትንና ይቅርታን ስንጠይቅ ከሁሉ በላይ ደግሞ የእግዚአብሔርን ትእዛዛት ስንፈጽም ነው አንዳንዶቻችን እግዚአብሔርን እንደ ሰው በመቁጠር ወይም ደግሞ የልባችንን የሚያውቅ እየመሰለን ድብብቆሽ አይነት ጸሎት ለማድረስ እንሞክራለን አንዲት ለጋ ብቻ የደረሰች ለእናቷ ብቸኛ የሆነች ኮረዳ ነበረች አሉ ወደ ቤተ ክርስቲያን ሄዳ ከተሳለመች በኋላ ጌታዬ ሆይ በበኩሌ ያጓደልክብ ነገር የለም ስለዚህ ይህን አድርግልኝ ይህን አሟላልኝ አልልህም ብቻ ለእናቴ አንድ ጥሩ አማች ዘዝላ ታለች አሉ ይህ እንግዲህ ተዘዋዋሪ ጸሎት መሆኑ ነው ኮረዳዋ በቀጥታ ህይወቱን በሙሉ አብሮኝ የሚኖር ፈሪያ እግዚአብሔር ያደረበት የህይወት አጋር የሚሆነኝን ባል ስጠኝ ማለት ሲገባት የራሷን ፍላጎት በእናቱ አስታካ ለማግኘት ሞከረች ማለት ነው ባጭሩ እንደ ዘብድዮስ ልጆች ናት የምትለምኑትን አታውቁም እንዳንባል ማቴዎስ 20 ቁጥር 22 ለእግዚአብሔር የምናቀርበው ልመና ወይም ጸሎት በትህትና በንጹህ ልቦና በስርዓት ሊሆን ይገባል በዚህ መልእክታችን መጀመሪያ ሰይጣን ሔዋንን እንዴትና በምን ምክንያት እንዳሳታት አይተናል ባለፈው ክፍል መልክታችን መልእክታችን ከዚህ ጋር ተመሳሳይነት ያለው ሌላም ታሪክ አለ በአንድ ጫካ ውስጥ አንበሳና ድኩ ላይ ሁለቱም የነበሩበት ቦታ የተራራቀ ከመሆኑም በላይ አካባቢው ጥቅጥቅ ያለ ጫካ በመሆኑ በድምፅ ካልሆነ በስተቀር አንበሳና ድኩላው አይተያዩም ነበር የሁለቱም ጩኸት ታዲያ ለፈጣሪያቸው የሚያደርሱት ጸሎት ነበር አንበሳው እባካ አምላኬ ለዛሬ የሚሆን ምግብ ፍጠርልኝ እያለ ጮክ ብሎ ይጸልያል ድኩላው በበኩሉ ፈጣሬ ሆይ አንበሳና ነብር ከመሳሰሉ ጠላቶቼ ጠብቀህ በሰላምና በሕይወት አውለኝ በማለት ጸሎትን ያሰማል በማካከሉ አንበሳው መጮሆን አቁሞ የድኩላው ድምፅ ወደ ሰማበት አቅጣጫ መጓዝ ጀመረ ድኩላው የአንበሳውን ድምፅ መጥፋት ባወቀ ጊዜ ይህን የአንበሳው ወደ እኔ እየመጣ መሆን አለበት በማለት ፈራ የፈራውም አልቀረ አንበሳ እየተሽለኮለከ ድኩላው ካለበት ደረሰ በዚህ ጊዜ ድኩላው ባለ በሌለ እግሩ ወይም ኃይሉ እግር ያውጪኝ በማለት መሮጥ ጀመረ አንበሳ ፍጥነቱን በመጨመር ድኩላውን ለመያዝ ይወረወር ጀመር በዚህ መካከል ግን አንድ አጋዘን ሳሩን በልቶ ውሃውን ጠጥቶ ያለ ሀሳብ ተኝቶ ያመነ ይዥጋል አንበሳው ድኩላውን ለመያዝ ትንሽ ሲቀረው ድንገት ሳያስበው ከተኛው አጋዘን ዘንድ ደረሰ በዚያን ጊዜ ድኩላውን ማሳደድ ትቶ ያልታሰበ ሲሳይሆን ያጣጥም ጀመር ይህኔ ታዲያ አውጣኛ ለም ወጣ አብላኛ ለም በላ ያልተጠራጠረ ያልጸለየ አጋዘን ተበላ ተብሎ ተገጠመ እዚህ ላይ በሀገራችን ውስጥ በተለይ በአንዳንድ መኳንንት መሳፍንትና ወይዛይዘርት ዘንድ በጸሎት ስም ይፈጸም የነበረው በደል ማውሳቱ ጠቃሚ ነው በጥንቱ በተለይ የመሬት ከበርቴው ስርዓት ተንሰራፍቶ በነበረበት ወቅት በድሃው ገበሬ በአሽከሩና በገረዱ ላይ ይፈጸም የነበረው ግፍ ፍጹም ከእግዚአብሔር ትእዛዝ ውጭ የሆነ አረመንያዊ ድርጊት ነበር ሌላው ቢቀር በአጼ ኃይለ ዘመን አንዳንድ የቤተ መንግሥት ወይዝ አዝርት ዳዊት በሚደግሙበት ጊዜ እንደ አትሮንስ የሚጠቀሙት የገረዶቻቸውን ጀርባ ነበር እንደሚታወቀው የጥንቱ ዳዊት የብራና ከመሆኑም በላይ ሽፋኑ ከእንጨትና ቆዳ የተሰራ ስለነበር ላያያዙ ምቻ አልነበረም በዚህን ጊዜ ታዲያ እነዚህ የመሳፍንቶችና የነገስታት ልጆችና ሚስቶች ገረዶቻቸውን ፊት ለፊታቸው በቁመታቸው ልክ እንዲያጎነብሱ ካደረጉ በኋላ ዳዊታቸውን ጀርባቸው ላይ በማስቀመጥ ነበር ደግሙት ገረዷ የፈለገውን ያህል ቢደክማት መቀመጥና መቆም ቀርቶ መንቀሳቀስ አይፈቀድላትም ይህ ብቻ አይደለም ወንዶቹም ቢሆኑ በአሽከሮቻቸው ላይ ተመሳሳይ ድርጊት ይፈጸሙባቸው ነበር ከዚህ አልፈው እነርሱ ያሻቸውን በልተውና ጠጥተው ሲተኙ አንዱን አሽከራቸውን ጠርተው ዛሬ ስለ እኛ ስጸልይ እደር ተሳስተ ብተኛ ወዮልህ የሚልና የመሳሰሉ ከውሃ የቀጠነ ትእዛዝ ይሰጡ ነበር ስለ እኛ ስጸልይ እደር ተብሎ የታዘዘ አንዱ ባሪያ ታዲያ ግፉ ሲመረው ጊዜ ብርንዶ በልተው ጠጅ ጠጡ ቆለቆር ጥመው ውሃ ያጡ ሁሉም እኩል መቃብር ሲወርዱ ምን ይሆን የፈጣሪ ፍርዱ በማለት ገጠመ ይባላል ዛሬም እንደ ያኔው ባይሆንም ሰራተኛን እንደ ሀያ እየረገጡ ጭልፋ አጠፋሽ ብርጭቆ ሰበርሽ ከሰው ጋር አወራሽ ወዘተ በሚሉ ሰንካላ ምክንያቶች የሰራተኛን ላብና ደም የሚበሉና የሚጠጡ በአደባባይ ጸሎተኞችና ጦመኞች ለመምሰል የሚፈልጉ ቤቱ ይቁጠራቸው እጅን ዘርግቶ ህሊናን ወደ እግዚአብሔር ሰቅሎና አይንን ወደ ሰማይ አቅንቶ ለምን ይጸለያል ነቢዩ ኤልያስም ወደ ሰማይ አቅንቶ ጮኸ አንደኛ ነገሥት ምዕራፍ 18 ቁጥር 36 የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነት ተከታዮች በቤተ ክርስቲያንም ሆነ በቤታቸው ሆነው የጸሎት በሚያደርሱበት ጊዜ እጆቻቸውን ዘርግተው አይኖቻቸውን ወደ ላይ ወደ ሰማይ አቅንተው ነው የዚህ ዋናው ምክንያት ሰማይ የእግዚአብሔር የክብሩ ዙፋን መገለጫ በመሆኑ ነው መዝሙር 10 ቁጥር 4 መዝሙር 13 ቁጥር 19 እመቤታችን ቅድስ ድንግል ማርያምም በሰማይ ትመሰላለች ቅዱስ ኤፍሬም ኮንኪ ዳግም የተሰማይ ዲበ ምድር የምድር ሁለተኛ ሰማይ ሆን እንዳለ የዚህ አይነቱ የጸሎት ስርዓት ከብሉ ኪዳን ዘመን ጀምሮ ሲሰራበት የቆየ ከመሆኑም በላይ በዘመን ሀዲስም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስና ሐዋርያቱ በጸሎት ጊዜ የሚጠቀሙበት ሂደት ነበር ቅዱስ መጽሐፍ ይህንኑ ያረጋግጥልናል ይህን በነገራችን ላይ ቀደም ባለው የጸሎት መርሃ ግብራችን በአንድ ወቅት በተለይ አይንን ጨፍኖ መጸለይ እንደማይገባ ቤተክርስቲያናችን ከሚሰጠው ትምህርት ጋር አያይዘን አንዳንዶቹን አንስተን ነበረ እስኪ ተከታዮቹን ጥቅሶች እንያቸውና የበለጠ አሁን የተናገር ነውን እጅን ዘርግቶ ህሊላን ወደ እግዚአብሔር ወደ ላይ ሰቅሎና አይንን ወደ ሰማይ አቅንቶ ለምን ይጸለያል የሚለውን የሚያግዙልን ተከታዮቹን የመጽሐፍ ቅዱስ ጥቅሶች እንመልከት ወደ ሰማይ ተመልከት ኦሪዘ ፍጥረት ምራፍ 15 ቁጥር በጉልበቴ ተንበርክኬ ወደ አምላኬ ወደ እግዚአብሔር እጄን ዘረጋሁ እዝራ ምዕራፍ 9 አንገቷን ወደ ሰማይ አቀናች እጆቿንም ዘረጋች አፏንም ከፍታ ምድርና ሰማይን የፈጠረ ልዑል አምላክን አመሰገነችው መጽሐፈ ኩፋሌ ምዕራፍ 19 ቁጥር 20 ጸሎታቸውም ወደ ቅዱስ መኖሪያው ወደ ሰማይ አረገ ሁለተኛ ዜና መዋዕል ምዕራፍ 30 ቁጥር 27 ኢየሱስም አይኖችን ወደ ላይ አንስቶ አባት ብሎ የተናገረው ነው ዮሐንስ ምዕራፍ 11 ቁጥር 41 ምዕራፍ 17 ቁጥር 1 ማርቆስ ምዕራፍ 7 ቁጥር 34 ወደ ሰማይ ተመለከተ የእግዚአብሔርም ክብር አየ የእግዚአብሔርም ክብር አየ የሐዋርያ ሥራ ምዕራፍ 7 ቁጥር 55 ቅዱስ ስጢፋኖስ ነው ወደ ሰማይ አየ ባረከውም ማርቆስ 741 የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ አንደኛ ጢሞቴዎስ ምዕራፍ 2 8 ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ሉቃስ 2128 ሰሎሞንም በእግዚአብሔር መሰዊያ ፊት ቆመ የእስራኤል ሕዝብ ሁሉ ሲያዩ እጁን ወደ ሰማይ ዘረጋ አንደኛ ነገሥት ምዕራፍ 8 ቁጥር 22 አምላካችንስ በላይ በሰማይ ነው መዝሙር 113 ቁጥር 11 በሰማይ የምትኖር ሆይ አይኖቼን ወደ አንተ አነሳለሁ መዝሙር 123 ቁጥር 1 እግዚአብሔር እንዲህ አለ ሰማይ ዙፋኔ ነው ምድርም የግር መረገጫ ናት ኢሳይያስ 66 1 ወደ መቅደስህ ማደሪያ እጅን ባነሳው ጊዜ ወደ አንተ የጮሁትን የልመናዬን ቃል ስማ መዝሙር 27 ቁጥር 2 እንግዲህ ከብዙ በጥቂቱ ይህኑ በተመለከተ ማለትም ጸሎትን በተመለከተ እንግዲህ ለዛሬ ይሄንን ካየን አንዲት ነገር ብቻ እናክልላችሁና በተለይ በተለይ ደግሞ ሰባቱ የጸሎት ጊዜያት ብለን የተናገር ናቸው ነግ ሰልስት ያልናቸው እንደው በጣም በጣም ባጭሩ ነው እንጂ እያንዳንዱ የሚብራራ ነው በስፋት ወደፊት በሌላ መርሃ ግብር እንመለስበታለን እንደው ሀሳቡን እንደ ጫፉ እንድንይዝ ነው ሌላው ከዚሁ ከሰባቱ ጋር በተያያዘ እንግዲህ ጠዋትም በሶስት ሰዓትም በስድስት ሰዓት በዘጠኝ ሰዓት በአስራአንድ ሰዓት ቅድም በተናገር ናቸው ዝርዝር ሁኔታዎች እያንዳንዱ ሰው በእያንዳንዱ ጊዜ መጸለይ ባይቻል በቤተክርስቲያናችን በተለይ በተለይ የጠዋቱና የማታውን ማስታጎል እንደማይገባ ምክንያቱም በስራም በተለያየ ውጥረትም ስለምንሆር በያለንበት ሆነን ምናልባት ሰዓቱን እያሰብን አሁን በሰማያት መድገም በየትን ቦታ ሆኖ መጸሎት መጸለይ ስለሚቻል ማለት ነው በተለየ መልኩ ግን ጠዋትና ማታ ግን በእውነት እነዚህ ሁለቱ መቋረጥ የሌለባቸው ስለሆነ ክርስቲያን ከነዚህ ውስጥ ከነዚህ እንኳን መራቅ ስለሌለበት እነዚህን ሳያስታጉል ማድረግ እንዳለበት የቤተክርስቲያናችን አንዱም ትምህርት ነው ሌላው ከዚሁ ጋር የምናየው እንዲሁ አንድ መርሃ ጽድቅ ባህል ሃይማኖት የተባለው መጽሐፍ ደግሞ ስለ ጸሎት አንድ ጉዳይ አለ ጸሎት ማለት ልመና ማለት ነው በአንድ ወገንም በልመና የሚገኝ ዋጋ ማለት ነው ለዚሁም ለለመነው ዋጋውን ይሰጠዋል እንዳለ አጥር ባላነጋገር ጸሎት ማለት ከእግዚአብሔር ጋር ይቅርታ መነጋገሪያና የፈለጉትን ለማግኘት መለመኛ ነው ጸሎቱንም መላልሶ መጸለይ ወይም መለመን ይገባል ነገር ግን ፍጡር የሆነ እንደሆነ አንድ ጊዜ ሁለት ጊዜ ነግረውት ይረሳል ይዘነጋል ይጠማልና መላልሶ መንገርና ማስታወስ ያስፈልገዋል በፈጣሪ ዘንድ ግን ይሁሉ የለምና መላልሶ መንገር ወይም መለመን አያሻውም እንዳይባል መላልሶ መጸለይ እንዲገባ ሲነግረንም እንዲህ ብሏል በአንድ ቦታ ላይ ጸልዮ ጸሎቱን ከፈጸመ በኋላ ከደቀ መዛሙርቱ አንዱ አቤቱ ሆይ ዮሐንስ ለደቀ መዛሙርቱ ጸሎትን እንዳስተማራቸው ለእኛም ማስተምረን አለው ጌታም እናንተ ስጸልዩ እንዲበሉ በሰማይ ያለ አባታችን ሆይ ስም ይቀደስ ትምጣ ፈቃድ በሰማይ እንደሆነ እንዲሁ በምድር ይሁን ብሎ አቡነ ዘበ ሰማያትን አስተማራቸው መላልሶ መጸለይ እንዲገባም ከናንተ አንድ ወዳጅ ያለው ሰው እኩለ ሌሊት ሄዶ እንግዳ መቶብኛልና የማቀርብለት ስላጣው ሶስት እንጀራ በድረ የሚለው ያም ወዳጁ ከወደ ውስጥ ሆኖ ፈጽመን ዘግተናል አትዘብዝበኝ ልጆችን ታቅፌ ተኝቻለሁና ተነስቼ ልሰጥ አልችልም ቢለው ምንም እንኳ ተነስቶ ሊሰጠው ባይወድ ወዳጁ ነውና መላልሶ እንዳይዘበዝበው ሲል ተነስቶ ያስፈለገውን ያህል እንደሚሰጠው በእውነት እላቸዋለሁ ሉቃስ ወንጌል ምራፍ 11 ቁጥር 1 እንደዚሁም እናንተም ለምኑ ይሰጣችኋል ደጅ ምቱ ይከፈትላችኋል እሹ ታገኛላችሁ የለመነ ያገኛልና ለምኑ ደጅ የመታ ይከፈትለታልና ደጁን ምቱ ያሻ ያገኛልና እሹ በማለት መላልሶ መጸለይ እንዲገባ አስተማራቸው ማቴዎስ ምራፍ 27 ቁጥር 39 እስከ 42 በተለያየ መልኩ እንግዲህ ከጸሎት ጋር በተያያዘ እነዚህን ሀሳቦች ይዛችሁልናል ብለን ተስፋ እናደርጋለን ብዙዎች ይህን መልእክት ስታደምጡ ጥያቄ ጠይቃችሁናል በተለይ ጸሎት ጠዋት ምጸልየው እና ማታ ምጸልየው ምንድን ነው የሚል ለምሳሌ አንድ ሰው ዛሬ ቅዳሜ ማታ ቢሆን ቅዳሜ ማታ የሚጸልየው የእሁድ ጠዋቱን ነው እሁድ ጠዋት ሲነሳም ደግሞ የራሱን የሁዱ ይደግመዋል ማታ የጸልየው ማለት ነው በተለይ ውዳሴ ማርያም ማለት ነው ጸሎት የሚጸልየው እንግዲህ ራሱን የቻለ ስርዓት አለው የቱ ከየቱ እንደሚቀድም ስግደት የሚያስፈልግባቸው ቦታዎች አሉ መቼ ነው የምሰግደው ብላቸው የጠየቃችሁ አላችሁ ስግደትን የሚያነሳ አንቀጽ ባየን ቁጥር እንጸል ያለ ለምሳሌ የዘውትር ጸሎት የምንደግም ሰዎች ውዳሴ ማርያም ይዘን የዘውትር ጸሎቱ የመጀመሪያውን ገና መግቢያውን ስንጀምር አንድ አምላክ በሆኑ በአብ በወል በመንፈስ ቅዱስ ንጹህ ልዩ ክቡር ጽሩ በሆኑ በሰውስትነት ወይም በስላሴ እያመንኩና እያለን ወደታችን ወርድና የስግደት ነገር የሚያነሱ ቦታዎች አሉ እና እሰግድልሃለሁ የሚል ካለ እየሰገድን እንዲሁም ደግሞ ለአብ ለወል ንፈስ ቅዱስ አንዲት ሰግድ ሰግዳለሁ ለአብ ለወል ንፈስ ቅዱስ አንዲት አንድ ሲሆኑ ሶስት ሶስት ሲሆኑ አንድ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ እሰግዳለሁ እያለ ስግደትን የሚያነሳ አንቀስ ስናገኝ እንሰግዳለን በዚያ መልኩ እየሰገድን መጸሎታችንን እናደርሳለን ማለት ነው ከዛ በተረፈ ግን እንዳይሰገድባቸው ከተከለከሉት ቀናት ውጪ ለምሳሌ የቅዱስ ሚካኤል የመቤታችን እና በአለ ወልድ በ29 ማለት ነው እንዲሁም ደግሞ በሌሎች የሰንበት ጊዜያት እነዚህ እነዚህ በተከለከሉ ጊዜያት ብቻ ካልሆነ በስተቀረ በተለያየ ጊዜ ማንም ሰው ከጸሎት ውጭ መስገድ እየሰገደ እግዚአብሔርን እየለመነ መማጸን ይችላል ማለት ነው።እና በተለይ ውዳሴ ማርያምና ዳዊትን መድገምን የመሰለ ሀብት የለምና እነዚህን እንደ እንዳትረሱብን ብዙ ጥያቄ ስለምንሰማ እዛ እያንዳንዱን ለመመለስ ትንሽ ጊዜ ስለሌለ ነው ና እኔ ካየወት ጥያቄ ነው ወደ እናንተ እየመለስኩላችሁ ያለውት ሰኔ ጎለጎታን ብቻ የሚደግም ሰው ሊኖር ይችላል ሰኔ መድገሙ ትልቅ ነገር ነው ግን በተለይ ደግሞ ሌሎቹንም ጸሎቶች አብሮ ማድረግ ነው ሰኔ ጎለጎታን በመሀል እያስገቡ መጸለይ ውዳሴ ማርያምን ዳዊትን መድገምን ግን እንደው ጠዋትም ማታም ከሁለቱ አንዱ ማ ሁለቱን ጊዜያት እንደ ሳናስታጉል ማድረስ ቢቻል በእውነት ትልቅ በረከት እናገኝበታለን እና ነው ሌላው ደግሞ ከቦታ አንጻርም ደግሞ እኔ መጸዳጃ ቤት ነው የምጸለየው ቦታ የለኝም ያለው ቦታ አይመችም አላችሁ መቼስ ምን ይደረግ እንጂ ቦታስ እንደምንም ነው ከመተኛታችሁ በፊት ሳችሁ ባላችሁበት በርከክ ብላችሁ ማድረስ ብትችሉ ጥሩ ነበረ አንዳንዴ የጸሎት እያጸለያችሁ ደግሞ ማቋረጥ ግድ ይሆንብናል ና አቋርጠን ስንጠራ እንሄዳለን ያላችሁም አላችሁ እንግዲህ ማቋረጥ ካስፈለገ ያው አቡነ ዘበሰ ቅድሚያ ያን የጀመሩትን አስሮ ተመልሶ ያንን ጉዳይ ፈጽሞ እንደገና ካቆሙበት መቀጠል ይቻላል የሚል የቤተክርስቲያን ትምህርትም አለ የቦታው ጉዳይ እንግዲህ ይሄ ነው ይሄ ማለት አይቻልም ምህቶቼ በጣም በጣም አስቸጋሪ ነው እንግዲህ ያላችሁበት ሁኔታ እንደውም አምላክ እሷ እንጂ አንዳንድ ጊዜ በጣም አስቸጋሪ ነው ግን ባገኛችሁት አጋጣሚ በተለይ ስዕሎችን ጸላጃ ቤት ባታደርጉ ጥሩ ነው ባላችሁበት ቦታ እንደ ሻንጣ ውስጥ ቢቀመጥ ይቻላል እንጂ መጸዳጃ ቤት ማንም ሰው እየገቡ እየወጡ ክብሩ ማሳጣት ነው ስለ ስዕል ራሱን ይቻለ መርሃ ግብር እንመለስበታለን እና በዛ መልኩ እንደው በያዛችሁ በጻፋችሁ ውስጥ እያስቀመጣችኋቸው ትንሽ ስሎች ካሏችሁ ከመተኛታችሁ በፊት ወይ እነሱ በተኙ ሰዓት የተወሰነ የሰዓት ማድረግ ይህን እንደው እንዳትዘነጉ በዚህ መልኩ ለማድረግ ነው እና በጣም ከባድ ነው መቼም ከአቅም በላይ ስለሆነባችሁ ነው እናንተም ተጨንቃችሁ እንደዚህ የምትሉትና። እንግዲህ ባደረሳቸው እግዚአብሔር ባወቀ ይቀበለው ነው ብቻ ሌላ ምን ይባላል እና ችግራችሁን ስለሚያውቅ እግዚአብሔር የሚያመቻችላችሁ ጊዜ እስኪፈጠር ድረስ ባላችሁበት ዋናው ጸሎትን አታቋርጡ ፈተና እንዳይሆንብን ጸሎት እንዳናቋርጥ ነው ከዛ ውጭ ግን ማድረግ የምትችሉበት ከማጸዳጃ ቤቱ ውጭ ማድረግ የምትችሉበት አጋጣሚ ካለ ወይ እነሱ በኋላ የተወሰነች 1አአምስት ደቂቃ መወስዳችሁ ቢሆን ጸሎቱን ብታደርሱ ጥሩ ነው ከዛ ውጭ ማለት ነው ና ይህን ይህን ለማለት ነው ብዙ ነገሮችን ማንሳት ይቻላል እንግዲህ ወደፊት እያብላላ ነው የበለጠ እየተነጋገርንበት እንቆያለን የፍቅር አምላክ ቸሮ መዳን ያለም ግን ይህንን የምናደርገውን ትጋታችንን ትንሿን ትንሿን እንደው እንደ የጤፍ ያህል ትጋት እያየ እሱ አብዝቶ ይቀበልልናል ና በዛ መልኩ ኃጢአተኛም በደለኛም ብሆን ሀሳቤ ቢከፈልም ቢበተንብህም እፊት ግን ቆማለሁ መሀሪ ነህና እንደ ሰው አይደለህምና ትምረኛለ ስላዛኝትና ትብለህ ብለን እየተማጸን እኛ ስንጸልይ ደግሞ ምንም ሀሳባችን ክፍልፍል ቢልብንም እየተዘረከረከውን አስተካክላ የጎበጠውን አቅንታ የመረረውን አጣፍጣ የጎደለውን መልታ ልጅ ወዳጄ ብላ የምታስምር ደግሞ ማታሳፍር እንደ አይነ ጥቅሻ የሚደርሰው ጸሎቷ ከሁላችን ጋር የሆነ አዛኝት እናትስላለችንም እሷኑ እየተማጸን እንግዲህ ህይወት የኑሮይን ታቅ ያለሽ አንቹ ለንስሐ ለስጋ ወደው መበቃበትን አንቹ አመቻችልን እያለን ብሔርንበት ባለፈንበት ቦታ ሁሉ አምላካችን ደጅ መጥናትን እንዳናስታጉል በዚሁ አጋጣሚ ቤተ ክርስቲያን መልእክቷን ታስተላልፋለች ይቆየን ገና ብዙ ከጸሎት ጋር የምናነሳቸው ብዙ ጉዳዮች አሉ በተለይ ከቤተ ክርስቲያን መውጣት መግባት ጋር ከስጋው ደግሞ ከመቀበል ጋር የምናያቸው ፈቃድ እግዚአብሔር ቢሆን በሚቀጥለው ጊዜ ከአንድ ከአንድ ከአራት ከአምስት ቀን በኋላ እንመለስበታለን ያኔ ብዙ የምንማማረው ጉዳይ ይኖረናል እስከዛ ድረስ እስከ ዛሬ የተላለፉትን ጉዳዮች ወደ ኋላ ተመልሳችሁ ብዙ በርካታ ከጸሎት ጋር የሚያቀረብ ናቸው ግብሮች ስላሉ ወደ ኋላ ሄዳችሁ እያያችሁ ራሳችን እንድናንጽ በዚ አጋጣሚ መልክቱ እናስተላልፋለን ይቆየን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር በዩቱብም በፌስቡክም የምታደምጡ ማህደረ ተዋህዶን እንደ አምላካችን ፈቃድ ለሌላው እንዲዳረስ እናንተም ባላችሁበት ይሄ ይሄ ትምህርት እየተሰጠ ነው ብላችሁ ለሌላው ማዳረስ እንዳዘነጉ ሰብስክራይብ እንድታደርጉ ፌስቡክንም ላይክ ና ሼር እንድታደርጉ በዚሁ አጋጣሚ መልእክቱ እናስተላልፋለን ይቆየን በቀጣዩ በጻድቁ አባታችን በአቡነ ተክለ ሃይማኖት ህይወት ላይ የሚያተኩር ምርሃ ግብር ነሐሴ 24 በያመቱ በታላቅ ሁኔታ የምናከብረው በዓላቸው ስለሆነ እሱን የሚመለከት አንድ ምርሃ ግብር ይዘን እንመለሳለን አምላካችን የቅዱሳን አምላክ ህዝባችንን ሀገራችንን ቤተ ክርስቲያናችን ይጠብቅልን ፈታኞቿን መዳር ያለን በቸርነቱ ይሰርልን ይቆየን